ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ ሰላም ለእናንተ ይሁን ይያልኩኝ ቀጣዩን መረጃ ይዤ ቀርብ ያለው እስከ ፍጻሜው አብረን ቆይ በአማራና በኦሮሚያ ክልል የሚንቀሳቀሱ ፓርቲዎች በክልሎቹ ባሉ ዩኒቨርሲቲዎች የሚታየው ግጭት እንዲቆም ጥሪ ያቀረቡ በኦሮሚያና በአማራ ክልል የሚንቀሳቀሱ 7 ፓርቲዎች በክልሎቹ በሚገኙ ዩኒቨርሲቲዎች የሚታየው ጥቃት እንዲቆም ጥሪ ያቀረቡ የአማራ ዲሞክራሲያዊ ፓርቲ፣ የኦሮሞ ዲሞክራሲያዊ ፓርቲ፣ የኦሮሞ ነጻነት ግንባር፣ የአማራ ብሔራዊ ንቅናቄ፣ የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሚያ ብሔራዊ ፓርቲ እና የአማራ ማህበራዊ ራዕይ ግንባር በጋራ ለመስራት መስማማታቸው የገለጹት ዛሬ በጠቅላይ ሚኒስትር ቢሮ በሰጡት የጋራ መግለጫ ላይ ነው። ፓርቲዎቹ ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር በጽፈት ቤታቸው ውይይት ማድረጋቸው ይታወሳል። ፓርቲዎቹ በመግለጫቸው የአማራና የኦሮሞ ህዝቦችን ተሰስር ከሚያላሉ ወደ ብጥብጥና ከሚያመሩ ማናቸውም ተንኳሽ ጉዳዮች ለመቆጠብና በህዝቦች ላይ የተደቀኑ አደጋዎችን ለመቀልበስ በመተባበር ለመስራት መወሰናቸውን ተናግሯል። ልዩነቶች ቢኖሩም ልዩነታችን ከሀገራችንና ከህዝባችን የማይበልጥ መሆኑን መገንዘብ ያስፈልጋል ያሉት ፓርቲዎቹ ለሀገሪቱ ሰላምና አንድነት ቅድሚያ ሰጥተው በጋራ እንደሚሰሩ አስታውቋል። ፓርቲዎቹ በሁለቱ ክልሎችና ዩኒቨርሲቲዎች እየተፈጠሩ ያሉ ግጭቶች እንዲቆሙ የድርሻቸውን በመወጣት በአማራና በኦሮሞ ህዝቦች ለአንድነት ላይ በጋራ በመስራት ስምምነት ላይ ደርሷል። የዛሬ ሳምንት በወልዲያ ዩኒቨርሲቲ በተቀሰቀሰውና የሁለት ተማሪዎች ህይወት ከቀጠፈው ጥቃት በኋላ በደንቢ ዶሎ በደብረ ብርሃን ዩኒቨርሲቲም ተማሪዎች መሞታቸው ተሰምቷል። እስካሁን ድረስ በወልዲያ ዩኒቨርሲቲ ጥቃት ተሳትፈዋል የተባሉ ተማሪዎች በቁጥጥር ስር ይዋሉ ሲሆን በክልሎቹ ውስጥ የሚገኙ ዩኒቨርሲቲዎች ሰላም ለማስፈን የጸጥታ ኃይሎች ተሰማርተው ይገኛሉ። የህወሓት ልሳን ሀገራዊ ምርጫ የሚራዘም ከሆነ ትግራይ የራሷን ምርጫ ታካሄዳለች ብሏል። የህወሓት ልሳን የሆነው ወይን መጽሔት በትናንትናው ዕለት ይዞት በወጡ 48 ገጽ ያለው እትም በሀገር ደረጃ በዘንድሮ ዓመት ሊካሄድ እቅድ የተያዘለት ሀገራዊ ምርጫ በተለያዩ ምክንያቶች የሚስተጓጎል ከሆነ ትግራይ ክልል የራሱን ክልላዊ ምርጫ በማካሄድ ዲፋክት ስቴት ለመሆን ወደሚያስችለው ቁመና ወይም ስታተስ ለመገንባት ምክር ሀሳብ አቅርቧል። እትሙ የዘንድሮ ሀገራዊ ምርጫ በተያዘለት ቀነ ገደብ እንዲካሄድ የሚያትት ሲሆን ቢስተጓጎል ግን ህገ መንግስቱን መጣስ ብቻ ሳይሆን ወደ ለየለት የፖለቲካ አለመረጋጋት ሊያመራ እንደሚችል ገልጿል። አንዳንድ ኢትዮጵያውያን ፖለቲከኞች በሀገር ውስጥ የተንሰራፋውን የፖለቲካ አለመረጋጋትና ግጭት ሳይቆም ሀገራዊ ምርጫ ሊያካሄድ ስለማይችል ጊዜው መራዘም እንዳለበት ያሳስባሉ። በተቃራኒው ደግሞ በህገ መንግስቱ መሰረት የተመረጠ መንግስት ካልቀጠለ ሁኔታው ከዚህ ወደ ባሰ ቀውስ ስለሚገባ ምርጫ መካሄድ እንዳለበት የሚናገሩ የፖለቲካ ፓርቲዎች አሉ። ከነዚህም መካከል ህወሓት አንዱ ሲሆን በተደጋጋሚ ምርጫው መካሄድ አለበት በማለት አጥብቆ ሲሞግት ይደመጣል። ይህንን አቋሙን ትናንት በታተመው ወይን መጽሔትም ላይ ሲያስቀምጥ ምርጫው ከተራዘመ ሊፈጠር የሚችለውን የህጋዊ ቅቡልነት እጦት ወይም ሌጂቲመሲ ክራይሲስ መላ የትግራይ ህዝብ ባሳተፈና በትግራይ ህዝብ ህልውናና ደህንነት ጽኑ እምነት ያላቸውን በክልሉ የተቋቋሙት የፖለቲካ ድርጅቶች ጋር በመሆን በክልሉ ህጋዊ ምርጫ በማካሄድ እንፈታለን ብሏል። እንደ ሀገር ሊያጋጥሙ ከሚችሉ የፖለቲካ አለመረጋጋት በተነጻጻሪ የተሻለና መንግስታዊ መዋቅርን የገነባ እንዲሁም ራሱን ችሎ የቆመ መንግስት ለመመስረት የሚያስችል ስራዎች ማሳለጥ ተገቢ ነው ይላል በመጽሔቱ ላይ የሰፈረው ሀሳብ። በወይን መጽሐፍ ላይ የሰፈረው ይህ ጽሁፍ ጠቅላይ ሚኒስትር አብይ አህመድን አምባገነን ሲል የገለጸ ሲሆን ዋነኛው አጀንዳችን የጠቅላይ ሚኒስትሩ ዓላማ የሀገራዊ ምርጫውን አራዝሞ የፌዴራል ስርዓቱን በመገርሰስ በአንድ ግለሰብ የሚመራ ስርዓት የማቆም ፍላጎት መሆኑን ሁሉም እንዲረዳው ማድረግ ነው ካለ በኋላ ይህንን አስተሳሰብ የሚሸከም ምቹ ሁኔታ እንዳይኖር አስፈላጊውን የፖለቲካና የሚዲያ ስራዎች እንደሚሰራ አትቷል።
የቡድኑ መሪ ፍላጎት ቢቻል ፍጹም አምባገነናዊ አካሄድ የተረጋገጠበት አህዳዊ ስርዓትን ለማቆም መሆኑን ፍጹም ጥርጣሬ ሊገባን አይገባም ሲልም ጽሑፉ ያስረግጣል። ኢህአዴግን ከግንባርነት ወደ ውህድ ፓርቲነት ለመቀየር የተለያዩ ስራዎች ሲሰሩ መቆየታቸውን ጠቅላይ ሚኒስትሩ በተለያዩ አጋጣሚዎች ሲገልጹ እንደነበር ይታወሳል። ህወሓት ከዚህ በፊት በአቋም ደረጃ የውህደቱ ደጋፊ እንደነበር ቢገልጽም ከጥቂት ወራት በፊት ባወጣው መግለጫ ግን የኢህአዴግ አባል ድርጅቶች አይደለም፣ ውህድ ፓርቲ ሊሆን ከዚህ ቀደም የነበራቸውን ግንኙነት እየሻከረ መጥቷል በማለት ውህደቱ ጊዜው እንዳልሆነ ገልጿል። ህወሓት አክሎም በይፋም የውህደቱ አካል እንደማይሆን በተደጋጋሚ አስታውቋል። ጽሑፉ በመጨረሻም ትግራይ መንግስታዊ ቁመና ራሱን ችሎ የቆመ ነገር ግን በዓለም አቀፍ ማህበረሰብ እውቅና ያላገኘ መንግስት ያላት ክልል የማድረጉ ስራ የትግራይ ምሁራን እና ተመራማሪዎች ጥናት አካሂደውበት በአፋጣኝ ወደ ተግባር ሊቀየር እንደሚገባ አስፍሯል። እሷ ማናት? ዘቢባ ካሁማ የተባበሩት መንግስት ሴቶች ዋና ኃላፊ። ገና የሰባት ዓመት ታዳጊ ሳለች ነበር የትውልድ ሀገሯ ኢትዮጵያን ለቃ ወደ ናይሮቢ ያመራችው። ጊዜው አብዮት የፈነዳበት ነበር። ሁኔታው ያላማራቸው ቤተሰቦቿ ጎረቤት ሀገር ኬንያ መሸሸጊያ ያደረጉ፣ የተሻለ ትምህርት እንድታገኝ ይሹ የነበሩት ቤተሰቦቿ አንድ የጀርመን ትምህርት ቤት አስገቧት። ከመቶ ተማሪዎች እሷን ጨምሮ 10 ብቻ ጥቁሮች ያሉበት ትምህርት ቤት። ይህኔ ነው ሰዎች በቆዳ ቀለም ምክንያት የተለያዩ ክብር ሲያገኙ የተመለከተችው። እርግጥ ልጅ ሳለች ይህ ብዙም አልገባትም ነበር። እያደገች ስትመጣ ግን ሁሉም ተገለጠላት። የተቀረውን ከራሷ አንደበት። ዘቢብ ካቡማ እባላለሁ። የሁለት ወንዶችና የአንዲት ሴት ልጅ እናት ነኝ። ባለቤቴ ፖል ካቡማ ይባላል። ነዋሪነቴ ኬንያ ሲሆን ለምስራቅና ደቡባዊ አፍሪካ የተባበሩት መንግስታት ሴቶች ክፍል ዋና ኃላፊ ነኝ። ብሮዬን ሀ ብዬ ስጀምር ስለ መድረሻዬ የማውቀው ነገር የነበረ አይመስለኝም። ወደኋላ መለስ ብዬ ሳስበው ግን እንዲሁም የነገሮችን ሂደት ነው ቀስ ብለው ዛሬ ያለሁበት ያመጡኝ ብዬ እንዳስብ ያደርገኛል። ገና ልጅ እያለው ነበር በወንዶችና በሴቶች መካከል ያሉትን ልዩነቶች ማየት የጀመርኩት። እርሱም ሰዎች ለሁለቱ ጾታዎች ያሏቸው አመለካከቶች የተለያዩ መሆናቸውን ስላየው ነበር። ሁልጊዜ ራሴን የማደርጋቸውን ነገሮች በሙሉና ብቃቴንም ጭምር ማስረዳትም ሆነ ማስረጃ ማቅረብ ይጠበቅብኝ እንደነበር ተረዳሁኝ። እናቴም በትኩረት እየተከታተልኩ በማደጌ ደግሞ ከወንዶች እና ከሴቶች የሚጠበቁ ነገሮች የተለያዩ መሆናቸውን ቶሎ ደረስኩበት። ለእነዚህ ልዩነቶች የነበሩኝ ትኩረት ነው አሁን የደረስኩበት ደረጃ እንድደርስ የገፋፋኝ ብዬም አምናለሁ። እውነቱን ለመናገር በተባበሩት መንግስታት ውስጥ አይደለም በዋና ኃላፊነት በመስሪያ ቤት ውስጥ እሰራለሁም ብዬ ጠብቄ አላውቅም ነበር። ጭራሽ ትኩረቴን የማይስብ ድርጅት ነበር። ህይወት ደግሞ የራሷ መስመር አላት መሰለኝ። በሂደት ራሴን እዚህ ቦታ ላይ አግኝቸዋለሁ። ማስተርሴን በኮሎምቢያ ዩኒቨርሲቲ እየሰራው ሳለ ነበር የስላ ልምምድ እድል ዩኤንዲፒ በተሰኘ በተባበሩት መንግስታት የልማት ፕሮግራም ውስጥ አግኝቼ ለተወሰነ ጊዜ የሰራሁት። ከዚያም ትምህርቴን ጨርሼ በአጋጣሚ ኬንያ ለጉብኝት መጥቼ ሳለ ነው በተባበሩት መንግስታት ፌምነት የተሰኘውን ክፍል ውስጥ ክፍት የስራ ቦታ ማስታወቂያ ሳገኝ አመልክቼ ነው ወደ ድርጅቱ የገባሁት። ቀስ በቀስም በስራ እድገት እያገኘው የኬንያ ዋና ኃላፊ ሆንኩኝ። ቀጥሎ ደግሞ አሁን እየሰራሁበት ወዳለው የምስራቅ የደቡብ አፍሪካ ዋና ኃላፊ በመሆን ከፍ ወዳለ ደረጃ ደረስኩ። አሁን ሳስበው ህልሜን እንዳሳካው ነው የምቆጥረው። ብዙ ሰዎች እዚህ እንደምሰራ ሲያውቁ እናንተ መስሪያ ቤት ለወንዶች አሉ በማለት የሚጠይቁኝ የመጀመሪያ ጥያቄ ነው። ለሴቶች የሚቆም ድርጅት በመሆኑ ሴቶች ብቻ ያለን ይመስላችኋል? በእርግጥ በቁጥር የምንበዛ ሴቶች ብንሆንም ወንዶችም ግን አብረውን ይሰራሉ። እንደዚህ አይነትን ከስራችን አንጻር ለምን የመሳሰሉ ጥያቄዎችን ሲያቀርቡልኝ ያስገርመኛል። ምክንያቱም ሴት በመሆን በራሱ ብዙ ውጣ ውረዶችን ያስከትላል፣ በተለይ በስራ ገበታ ላይ። ይህን የምንልበት ደግሞ ምክንያት አለኝ። ደግነቱ በምሰራበት ቦታ ብዙዎቻችን ሴቶች በመሆናችን ብዙ ሴቶችን ከተቃራኒ ጾታ ከሚደርሱባቸው የተለያዩ ችግሮች አይገጥሙንም። እንደዚህም ሆኖ ግን በዚህ ዓለም ሴት መሆን በራሱ ችግር ነው። በተለይ ሀሳቧን ያለምንም ችግር ያለምንም ማንገራገር የምትገልጽ ሴት መሆን
ፈተና ነው። እኔንም ጭምር ጉርሻ ነሽ እና ጠብራራ ነሽ የመሳሰሉ አስተያየቶችን የሚሰጡ ሰዎች ብዙ ናቸው። ሰዎች በትንሽ ምክንያቶች ያላቸው አመለካከት፣ አነጋገራቸውና ሁኔታዎችን ሲቀያየሩ ማየትም የተለመደ ነው። ለምሳሌ ብዙ ሴቶች በተሰበሰቡበት ክፍል ውስጥ አንድ ወንድ ቢኖር መቃለዱንና ኳኑን ያየ ሰው እና የተገላቢጦሽ ሆኖ ደግሞ አንድ ሴት ወንዶች በተሰበሰቡት ብትቀልድ ግለሰቦች በተመሳሳይ አይን አይታዩም። ራሴም ብሆን ሴትን በማይበት ጊዜ ባለባበሷ፣ ባነጋገሯና በምታቀርባቸው ሀሳቦች ላለመገምገም እጥራለሁ። ማንነታችንን ማወቅ አለብን፣ ከዚያም ደግሞ ያለምንም ማንገራገር ራሳችንን መሆን አለብን ብዬ ስለማምን ማለት ነው። ጠንካራ መሆን ብዙ እንደሚጠይቅ አውቃለሁ። ራሴ ተሞክሮ የተማርኩት ይህንን ነው። የማይረሳኝ ተማሪ እያለሁ ህንድን የማየት ፍላጎት ነበረኝ። ለባህልም ለሃይማኖትም ያለን ቦታ፣ ቤተሰብ የምንሰጠው ቦታና ሌሎች ነገሮች በጣም ይመሳሰሉብኝ ስለነበር በአይኔ ማየት ፈልጌ ወደ ህንድ አቀናው። ብቻዬን ነበርኩ። የሀገሪቷንም አካለልኳት። ቀስ በቀስ ግን ነዋሪዎቹ ግራ ይጋቡ እንደነበር ለመገንዘብ አላስቸገረኝም። ሲገባኝ ሴት መሆኔ፣ ወጣት መሆን፣ ብቻዬን መሆኔ እና ከዚያም አልፎ ደግሞ የቆዳዬን ቀለም አይተው ከየት መምጣቴንም ሆነ ማንነቴ በጣም አወዛግቧቸው ነበር። በባህላቸው ወጣት ሴት ልጅ ለዚያውም ያላገባ ሴት ብቻዋን ሀገር ማቋረጥ አይደለም፣ በሰፈሯ መንገድ አትሄድም። አንድ ቀን የሶስት ሰዓት መንገድ ለመጓዝ በአውቶቡስ ተሳፍሬ ካጠገቢ የነበረው ወንድ ሲተሻሽና ቀስ እያለ እግሬን ሲነካካኝ የማደርገው ነበር የጠፋኝ። ምክንያቱም የተጠባበቀ ባስ ውስጥ ነን። መቆም መነሳትም ሆነ መንቀሳቀስ አልቻልኩም። በዚያ ላይ ላናገረው ብሞክር እንኳን በቋንቋ መግባባት አልቻልንም። ሴትነቴ በጣም ተሰማኝ። ይህን የማድረግ የገፋፋው ምን ይሆን? ምን ማንነቴን እየተጋፋ ነው? እዚያ ቦታ ላይ መገኘቴ ውስጤን እንዲከፋው ቢያደርግም እንደ ማንኛውም ሰው እዚያ የመሆን መብቴ ግን መጠበቅ አለበት። ለዚያ ነው ሁሌም ለሌሎች የመተንፈስ የመኖርና ያላችሁበትን ቦታ የመያዝ መብት አላችሁ የምለው። ከስራዬ አንጻር አብዛኛውን ጊዜ ሴቶችን በሙሉ ወደ እኩልነት የምንገፋፋ ሊመስል ቢችልም ይህ አለመሆኑ ግን ማስረዳት እፈልጋለሁ። ምክንያቱም እያለን ያለነው ወንዶች የሚያደርጉትን በሙሉ ወይም ባሉበት ቦታ ሁሉ ሴቶችም እኩል ቦታ የያዙ ሳይሆን ማድረግ የሚፈልጓቸውንና መሆን በሚፈልጉባቸው ቦታዎች የመሆን መብታቸው ይጠበቅ ነው። ይህ ነው እኩልነት። አንዳንድ ሴቶች በእርግጥ ልጆቻቸውን ማሳደግ ሊመርጡ ይችላሉ። ይህም ቢሆን መብታቸው ነው። ሌሎች ተቀጥረው መስራትና ሌሎች ደግሞ በራሳቸው የንግድ ስራ መሰማራት ሊፈልጉ ይችላሉ። ይህም ቢሆን መብታቸው ነው። በስመ ሴት ሁሉንም ሴት በአንድ ላይ መፈረጅ ተገቢ አይደለም። ሴቶችን ማብቃት ሲባል በቢሮ ስራ ውስጥ ወይንም በንግድ የተሰማሩ ብቻ ላይ ያተኮረ መሆን የለበትም። ሁሉም ሴት በየራሳቸው መንገድ የተለያዩ ችግሮችን መወጣታቸው ስለማይቀር ክብርም ሆነ አድናቆት የምናደርገው ለተወሰኑ ሴቶች ብቻ መሆን የለበትም ማለት ነው። የማብቃት ስራችን ግን ብቻውን ትርጉም አይሰጥም። ምክንያቱም ፖሊሲ የሚነድፉና በመንግስት ደረጃ ውሳኔ የሚወስኑ ንግግርም ላይ ሆነ ስራው ላይ ካልሳተፉ የምናስቀምጣቸው ፕሮግራሞች ፕሮጀክቱ ሲያልቅ መቋረጣቸው አይቀርም። ለዚህም ነው ብቻችንን አንሰራም የምንለው። ከድሮም ከሚያስገርመኝ ነገር ቢኖር ወንዶች በሙሉ የሚያደንቁትን ሰው ሲጠይቁ ከእናቶቻቸው ወይም ከአያቶቻቸው አያልፍም። ለምንድን ነው ታዲያ ይህን ፍቅርና አድናቆት ለሌሎች ሴቶች ማሳየት የማይችሉት እያልኩ ራሴን እጠይቃለሁ። ይህም ብዙ ጊዜ ደግሞ ከአስተዳደጋችን አያልፍም። ለምን ቢባል ወንዶችን ጠንካራ እንዲሆኑ፣ ሴቶችን ደግሞ አሳቢ እንዲሆኑ እያደረግን ነው የምናሳድጋቸው። ይህ በእርሱ መጥፎ ነው ለማለት ሳይሆን ሁለቱም ጾታዎች ሁለቱንም እንዲሆኑ ብናደርጋቸው ምን አለበት ነው የምለው። ምንጭ ቢቢሲ።